እሺ ወንድሜ እንዴት ዋልክ? አልሐምዱሊላህ ሰላም ነው። እስኪ ምን ሆነ ነው ልጅ ታቀፈሃል? ልጅ እንደዚህ በአደባባይ ህፃን ወላ ህፃን ነው። እናት የለውም እህት የለውም ህፃን ልጅ የለውም ሴት ልጅ አረመኒ ጨካኝ ጀነት الدنيا يا امي وتحت اقدامك مناي كل نبض. አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወድና የተከበራችሁ ደቻናለ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ መጥቻለሁ ማለት ነው በአዲስ ቪዲዮ። እሱም ምንድነው በጣም የምር ያዘንኩበትና በጣም የተከፋውበት ቪዲዮ ነው ያየሁት ቪዲዮ ማለት ነው። በነገራችን ላይ ሀገራችን ላይ ሰው እንደዚህ ረክሷል እንዴ? ሰው በሰው ላይ እንደዚህ መጨካከን እንዴ? እንዴት ቢያንስ እንኳን ማለት ነው እንደዚህ መታታሱ ባለስ አንድ ስለበት እሺ ወንድሜ እንዴት ዋልክ? ሰላም ነው። እስኪ ምን ሆነ ነው ልጅ ታቀፈሃል? ግን በጣም የሚያሳዝነው ሀገራችን ላይ እንደዚህ አይነት ግፍ መፈጠሩ ማለት ነው። እናቷ ተገላባለች። ይቺ ልጅ የስንት ወር ልጅ ናት? 9 ወር ነው። የ9 ወር ልጅ እንግዲህ እናንተ ተመጣጣችሁ አሁን 3 ወር እየሆናችሁ ነው። ይቺ ልጅ በ7 ወር የ6 ወር ልጅ ይዘህ ነበር የመጣው ማለት ነው። እና አሁን በምንድን ነው የምትዳደሩት? በረሃብ በመገደል በተፈናቀ እንትን ብለን ሲነግራን ነው የሚሰጡን ማለት ነው። ለማናም ራሱ የለንም ዝም ብለን እንትን ነው የምንተናገረው። ምንም መሬት ብዙ ደካማ ቤተሰቦች ይዘን ነው። እስኪ የስንት ቤተሰብ ነው ያስካችሁ? ስንት ናቸው? 9 ናቸው። 9 ቤተሰብ ምኖች ናቸው? እናቴ አባቴ እህቶቼ እናቴ አባቶች። እቺ ልጅ ይዘህ 9 ወር ልጅ አሁን እዛ አካባቢ ላይ የምትኖርበት አካባቢ እኛ ያገኘነ ወተት ምንም ስለሌለ ብዙ ኪሎ ሜትር ተጉዘ ወተት ለመግዛት ከተማ ሄደን ያገኘነ እና ወተት ስንት ብር ነው የምገዛው? አንድ ወተት 550 ብር። ለዚህ እንግዲህ አንድ ወተት 550 ብር እየገዛህ ነው። እሺ እንግዲህ ይሄ የምታውቁት ወጣት ባልተቤቱ በወለጋ ላይ በተደረገው በኢትዮጵያ አማራ ላይ በተደረገው ጭፍጨፋ ሚስቱ ሞታበት ወይም ባልተቤቱ ሞታበት እቺ ልጅ ዞ ከዚህ ቦታ ላይ 9 በተሰብ ነበር ያልከኝ? 9 በተሰብ እያስተዳደረ የቀን ስራ እየሰራ የሚተዳደር ልጅ ነው። ይሄ ልጅ እንግዲህ ልጁ ምንም አይነት ምግብ መመገባችን ላይ የምትመገበው የላም ወተት እንኳን አለለበት ሪሞት አካባቢ ስለሆነ የተቀመጠው ወተት በ550 ብር እየገዛ የቀን ስራ ሰርቶ የቤት ኪራይ ከፍሎ ለነዚህ ለደካሞች በተሰዎቹ ደግሞ መተዳደሪያ ሆኖ ሰርቶ የሚያድር ስለሆነ እንድትረዱልን ነው የምንለው። እንግዲህ በዘመዶቼ ዙሮ ዙሮ የምንለካቸውን ያው የምታዩት ነው። አሳዛኝ ጉዳይ ነው። እንደ ችግሩ መጠንና ቅለት ነው። ገለታችሁን አናጠፋም። በተቻላችሁ መጠን እርዱልን የሚል መልእክት ነው የምናስተላልፈው።